ሰላም ሰላም እንደምን አላችሁ የቻናላችን ቤተሰቦች በእያላችሁ በሰላማችሁ ይብዛ ላይክ ሼር ኤንድ ኮሜንት ጻፉልን ዛሬ እንግዲህ ቢቢሲ ዞት ይወጣ አንድ መረጃ አለ ጀግናው አትሌት ምናቀው ሞፋራን የተመለከተ ዶክመንተሪ ያስነበበ ይገኛል ዶክመንተሪው ወጥቷል አዲስ ነገርም ከሞፋራ እንደበት ተደምጧል ስለ ሞፋራም ቀንጨብ ያለውን እንመለከታለን ሞፋራ ታዳጊ ያለ በአንዲት በማያውቃት ሴት ተገዶ ብሪታንያ መግባቱን ተናገረ። በስደተኛዋ ብሪታንያ እንዳልገባና ወላጆቹ ብሪታውያን ረግጠው እንደማያውቁም ነው ፋራ የተናገረው። አትሌቱ ትክክለኛ መጠሪያው ሞፋራ እንዳይለም ተናግሯል። ሞፋራ ታዳጊ ያለ በአንዲት በማያውቃት ሴት ተገዶ ከጅቡቲ ወደ ብሪታንያ በህገወጥ መንገድ መግባቱን ተናገረ። የኦሎምፒክ ሻምፒዮኑ ትክክለኛ መጠሪያ ስሙ ሞፋራ እንዳይደለና ትክክለኛ ስሙ ሁሴን አብዲ ካይን እንደሆነ ከቢቢሲ ዶክመንተሪ ጋር በነበረው ቆይታ ተናግሯል። እንዳትሄቱ ገለጻ ከሆነ ገና የ8 ወይም የ9 አመት ታዳጊ ሳለ ባንዲት አይቷት እንኳን በማያውቁ ሴት አስገዳጅነት ከጅቡቲ ወደ ብሪታንያ ለገባው ሙሐመድ ፋራ የሚል ስም ተሰጥቶት ወደ ብሪታንያ እንዲገባና በመጣቹ ሴት ቤተሰብ ውስጥ ለሚገኙ ልጆችን እንዲንከባከብ መደረጉንም ተገልጿል። አውነተኛው ሙፋራ በሚል ለተዘጋጀ የቢቢሲ ዘጋቢ ፊልምም ተናግሯል። የለንደንና የሪዮ ኦሎምፒኮች የ5000ና የ10000 ርቀቶች ሻምፒዮና ሞ ከአሁን ቀደም ከወላጆቹ ጋር ከሶማሊያ ወደ ብሪታንያ የገባ ስደተኛ እንደሆነ ነበር የሚናገረው። ሆኖም አሁን ወላጆቹ ብሪታንያውያን ረግጦ እንደማያውቁም ተናግሯል። የ39 አመቱ እውቅ አትሌት ገና የ4 አመት ታዳጊ ሳለ ወላጅ አባቱ በሶማሊያ ተቀስቅሶ በነበረው ግጭት እንደተገደለና ወላጅ እናቱም ጨምሮ 2 ወንድሞቹ ደግሞ በሶማሊያ ላንድ እንደሚኖሩም ነው በዘጋቢ ፊልም የተናገረው። እውነታውን እንደምታስቡት እኔ ሙፋራ አይደለሁም የሚለው አትሌቱ እውነተኛ ስሙ ወደ ዘመዶቼ እየወሰድኩ ነው ባለችውና ሙፋራ በሚል ስም ሐሰተኛ ሰነዶችን ባዘጋጀችው በሴትየዋ እንደተቀየረና ትክክለኛ ስሙን ሁሴን አብዲ ካይን እንደሆነም ገልጿል። የ4 ጊዜ የኦሎምፒክ ወርቅ ሻምፒዮናው ፋራ ይህን ለአመታት አምቆት የነበረውን እውነታ በልጆቹና በባለቤቱ ግፊት አደባባይ ለማውጣት መድፈሩን ተናግሯል። በዘጋቢ ፊልሙ ውስጡን ከመብሰልሰልና በልጆቹ ሲጠይቅ ምላሽ ከማጣት ለመውጣትን በማሰብ እንደተናገረውም ገልጿል። ፋራ ብሪታንያ በደረሰ ጊዜ ህይወት በነገረው ልክ ሆና አልጠበቀችውም። በህገወጥ መንገድ ይዛው የመጣችው ሴትዮም ያዘጋጀቻቸውን የጉዞ ሌሎችም ትክክለኛ ማንነት የሚያሳዩ ሰነዶች ቀዳ ጥላቸዋለች። በዚያ ችግር ላይ መውደቁን እንደማይቀር መረዳቱን የሚናገረው ፋራ ራሱን ለማኖር ሲል ህፃናትን መንከባከብን ጀምሮ ሌሎች የጉልበትና የቤት ስራዎችን መስራት ተገዶ ጀመረ። ብዙ ጊዜ መታጠቢያ ክፍል እየገባ ያለቅስ እንደነበረም ነው የሚያስታውሰው። ሆኖም ታዳጊው መሮጥ ሲጀምር እንዴት እንደሚቀየር አይተው በአትሌቲክሱ እንዲደገፍ ላበረታቱት የሰውነት ማጎልመሻ መምህሩ አለን ዋትስኪክን ገለታ ይግባውና ከነበረበት ችግር ሊወጣና በእርሳቸው እውነታውን ነጋሪነት በፈረንጆቹ ሚሊኒየም ዜግነት ሊያገኝ መቻሉንም ይናገራል። ሆኖም ስለዚያ እድሉን ቀምቶት ብሪታንያ እንደገባ ስለሚያስብለው ልጅ ስለ ትክክለኛ ሞፋራ ማሰብ መብሰልሰሉም አልቀረም። ይህም ደህና ይሆናል የሚል ግምት እንዳለውም ተናግሯል። እውነታውን በመናገሩ እየተደነቀ ያለው ሞ የእሱን መሰል ልብ የሚነኩ የስደት ታሪኮች እንዳሉት በማስታወስ ጥገኝነት ለሚፈልጉ ስደተኞች ሁኔታዎች ማመቻቸት ይገባልም ብሏል። ስደተኞችን በተሻለ ሁኔታ ለመያዝ ቃል የገባችው ብሪታንያ በቅርቡ ጥገኝነት ጠያቂዎችን በሩዋንዳ አሰፍራለሁ የሚል እንቅስቃሴ መጀመሩም ይታወሳል። ሞፋራ አስገራሚው ታሪክ